የሚነሱ ጥያቄዎች በቀጥታ መልስ ለመስጠትም ለማብራራትም ስለመጣችሁ በድጋሚ አመሰግናለሁ። ግን አንድ ሁሌ የምታስቀኝ ነገር አለች። ሻማ ለልደት እስቲ አንተ ጨርሰው ምንድን ነበር ያልከው? ኩራዝ ሙዚየም ሊገባ ነው። እውነት ገባ? ግን ገና መች ገባ? አልገባም። እያይዘም ደግሞ እኮ ሊነጋ ሲል ጨልማል አልክ። የትኛውን ንጋት ያሰብከው? የትኛውን ጨለማ ነው ያን ጊዜ ያሰብከው? ልክ እናንተ በሰራችሁበት ጊዜ ጨለማ ነበር፣ ከዛ በኋላ ሊነጋ መስሎ ነው? በመጀመሪያ እንደዚህ እድሉን ስለሰጠንና የምናደንቀው ፕሮግራም ነው። እዚህ ፕሮግራም ላይ ስለተጋበዝን እኛም እናመሰግናለን። እኔ አመሰግናለሁ በግሌ። አይ ቲንክ ሸዋም ይጋራኛል። ሻማ ለልደት ሊሆን ኩራዝ ሙዚየም ሊገባ ነው የሚለው ብዙ አነጋጋሪ የሆነ አባባል ነበረ። እንዲህ አይነት ነገር ልንሰራ ነው ተብሎ ተጠየቅን። ኢትዮጵያ ቴሌቪዥን የጠየቀን የመድረኩን የዚህ የሙዚቃውን ፓርት ሌላ ሰው ነው የሚሰራው። እዛ ላይ በጣም በርካታ አይ ቲንክ እርግጠኛ አይደለሁም፣ ብዙ ዘፋኞች ነበሩ። እቁባይ ይመስለኛል፣ ወይም እቁባይ ከሌላ ሰው ጋር ይስራ አላቅም። እሱም ክሊር አይደለሁም። መድረክ ምንድን ነው በማጋፈር እንበለው፣ በሱ መልክ የሚቀርበውን ደግሞ የእኛ ኩባንያ ስሩልን አለ። ከቴሌቪዥን ጋር ብዙ ጊዜ የአዲስ ዓመት ስራዎችን እንሰራለን እና ተጠየቅን። ምንድን ነው የምንሰራው ነው ያለው። ትራንስፎርሜሽን ልናቅድ ነው እና ታቅዷል። ቡክ መጽሐፉ አልቋል፣ ዝግጅቱ አልቋል። እሱን ወደ ህዝብ እንዲነገርልን በአዲስ ዓመት የሚል ነገር ተጠየቀ። በጣም ትልቅ ስራ ነበር። መብራት፣ መንገድ፣ ምንድነው ትምህርት፣ ጤና እና የመሳሰሉት ነገሮች ወደ አንድ 10 የሚሆን ብቻ ጉዳይ ይህንን በትክክል እንደዚህ እንደዚህ ልታረግ ስለሆነ ኢትዮጵያ ይህንን ንገሩልን፣ በአዲስ ዓመት ተስፋም ስለሆነ ይሄ ይዘጋጅልናል። ሻማ ለልደት ሊሆን ኩራዝ ሙዚየም ሊገባ ነው ብሏል። ማ? የኢትዮጵያ መብራት ኃይል ኮርፖሬሽን አልንና ይሄንን ነገር ነው። ሙሉ አለም ነበረች የተጫወተችው፣ በጣም አሪፍ ነበረ። እኔ ሚሊኒየም አዳራሽ እስኪፈርስ ድረስ ነው የተጮኸ የተጨበጨበው። ከዛ በኋላ ግን ቅድም እንዳልከው ደግሞ ግን ሊነጋ ሲል ይጨልማል። እንግዲህ አንዳንዴ ስትናገር እንደ ህዝብ ግንኙነት ወይም ደግሞ እንደ ዜና አንባቢዎቹ ዝም ብለህ ቀጥ ያለውን ነገር አትናገርም እና ሊነጋ ሲል ይጨልማል ማለት ተግዳሮት ሊኖሩ ይችላል። ሁለት ጥያቄ አለኝ እዚህ ጋር ልትመልሳቸው የሚገባው። አንደኛው በከፍተኛ ደረጃም የሚወራው ባለስልጣኖች ጋር ባላቸው ቅርበት ምክንያት እየተጠሩ ስራ ይሰጣቸዋል ያለምንም ውድድር። ምክንያቱም አሁን ብቸኛ ድርጅት ሲሆን ነው አንድ ስራ ለአንድ ድርጅት የሚሰጠው። ኢቨንት ኦርጋናይዘር በጣም በርካታ ባሉበት ሀገር ውስጥ የኢትዮጵያ ቴሌቪዥን አንደኛ እናንተን ጠርቶ ሲሰጥ ምን አይነት ህጋዊ መሰረት አለው? ጥያቄ አስነሳል። እሱን የምትሰጡት መልስ ካለ። ሌላው ከዜናም ከምንም ለየት ማለት አለበት፣ ሪፖርትም ማቅረብ የለበትም። ስለዚህ ምን አይነት የፈጠራ ጥበብ እናይበታለን እዚህ ላይ ነው ማለት። የሰጡን ሰነድ መብራት እንደዚህ እናበራለን እንደዚህ እንደዚህ አሉ፣ ያንኑ ነገር ነው በሚታወቅ አርቲስት በራስ መንገድ እንትን አድርገ ይህንን ፋክት ወደ እውነት ትራንሴንድ ሲደረግ ብዙ ነገር ማየት ይችል ነበር። ትራንሴንድ አላደረገም። ስለዚህ ፋክቱን ነው እያወራ ያለው። የአርት ሚና ደግሞ ፋክቱን ማውራት ከሆነ ወይ ቃለ ጉባኤ ነው ወይም ዘገባ ነው የሚሆነው። ስሩልን ሲባል አንድ ባለሱቅ ፕሮፎርማ እንደሚሰጠው በዚህ ዋጋ እንሰራላችኋለን፣ ይሄ ሀገር ጉዳይ ነው፣ እንዲህ ነው፣ ቀንሱ፣ ጨምሩ ምናምን የሚለውን ሁሉ ዲል እናደርጋለን። ከዛ በኋላ ያ ስራ ሲሰጠን መስራት ነው። የሆነው ምንድነው ቴሌቪዥን የተገኘውን ነገር የተገኘውን ፍራንክ ሼር ማድረግ ነው ከቴሌቪዥን ጋር። እንዴት ወደኛ መጡ፣ እንዴት እንትን አሉ፣ በህዝብ ዘንድ ያለን ታዋቂነት ምናምን ስቧቸው ሊሆን ይችላል፣ ስራውን ይችሉታል ብሎ ይህንን መመለስ ያለበት ቅድም እንዳልከው የቴሌቪዥን ድርጅቱ ነው። ሌላው ጥያቄ ግን እነዚህ ሰዎች በሰሩልን ፍሬም እንዲህ እንዲህ ልናደርግ ነው፣ ይህንን ንገሩልን፣ አጣፍጣችሁ ንገሩልን ነው። እዚህ ጋር የተጨመረ ምን የጥበብም ስራ ነው አለው። በነገራችን ላይ አብዛኛዎቹ ፕሮጀክቶቻችን ኢኒሽቲቭን እኛ ወስደን የሰራ ነው። በጣም ብዙዎቹ ነው የተሻለ ሀሳብ ስለሆኑ አሁን የሰራነውን እያንዳንዱን ብንመለከተው በአንድም በሌላም ለኢትዮጵያ አንድነት፣ ለሰላም፣ በተለይ ለሀገራዊ እውቀትና ፍልስፍናዎች ይጠቅማሉ። ለምሳሌ የመጀመሪያው የህዳሴ ዋንጫ የሚለው
ያው ለኢትዮጵያ ህዝብ የተሰጠ አንድ ዋንጫ ነበር። ሶሻል ፍላይ ተቀምጦ ነበር። እንዴ ግድብ እየሰራ ነው። ገንዘብ ያስፈልጋል። ስለዚህ ያ ዋንጫ ኢትዮጵያ ህዝብ ከሆነ በየመንደሩ በየክልሉ በየቦታው ይድረስና አንደኛ ሰው እስከዛሬ ላሳየው ነገር የተሰጠውን ሽልማት በአይኑ አይቶ አብሮ ፎቶግራፍ ተነስተው ደስ ይበለው። ሁለተኛ ገንዘብ እንሰብስብበት። ምን ያስበሰባችሁ? አይ ወደ 204 ሚሊዮን አካባቢ ነው በ26 ቀን የተሰበሰበው። ያው ልማት ባንክ ነው ገንዘብ የሰበሰበው። እኛ ገንዘብ የሰበሰብን እንት ለለ እየዞረ ተሰበሰበ ወሰደ ባንክ። ኮሚሽን ታገኛችሁ? 26 ቀን የዞርንበት አበል ከጠቅላይ ሚኒስትሩ ጀምሮ የሚፈርሙበት ቋት ውስጥ ደምገው አይፈቀድም ያለ ኢቨንት ኦርጋናይዘር ነን። ስለዚህ ይሄ ስራ ተሰጠን የስራ ተሰጠን ይያላችሁኝ ነው። የትራንስፎርሜሽን እቅዱም እኮ የትልቅ የህዝብ ስራ ነውና እሱም በኮሚሽን የሰራችሁት እዛ ጋር መብራት ኃይል መንገዶች እንደዚህ የመጣው ከነዚህ ሁሉ ኢትዮጵያ ቴሌቪዥን ገንዘብ ሰብስቧል። ከዛ ገንዘብ ላይ ነው ለሙዚቀኞቹም ለኛም የተከፈለ። ሚራክል ሆቴል ይህንን የቀረጻ ቦታ ስለፈቀደልን እጅግ በጣም እናመሰግናለን። ፕሮግራማችን እንደቀጠለ ነው። ጉባኤ ኪን በፋና ቴሌቪዥን እንግዶቹን ይዞ ወደ እናንተ በማቅረብ ላይ ይገኛል። አሁንም ይቀጥላል። የኢትዮጵያ ኪነ ጥበብ ከየት ወዴት በፋና ቴሌቪዥን ብዙ ነገር ስለናንተ ሲባል እናንተም ሪአክት ማድረግ ነበረባችሁ ማለት እነት እናንተ ጋር ካለ በተለይ ከለውጡ በኋላ እኛ ወተን እንዴ ልክ አይደለም እናም እናም ብንል አንዳንዴ ሳታስበው የሆነ ታኮልቶን ይችላል እንቅፋት ልትፈጥር ይችላል። ስለዚህ ሁሌ የሆነ ነገር ሲበጠበጥ ማለማናችሁበትም ለውጡንማ እንዴት እንደምናምንበት ከሰራነው ስራ ጋር አያይዤ እሰጣለሁ። ደም ፓረጌ ሰፍጃ መጣላለሁ። ያው መቼም ሌላውን ኢንሼት ወስዳችሁ የሰራችሁት ነገር እሺ መጪው ዘመን የኢትዮጵያ ከፍታ ነው የሚል ፕሮጀክት ነው። በነገራችን ላይ እኛ ሀገራችን ወዴት እየሄደች ነው? ምንድነው የሚያስፈልጋት? ከኛስ ምን ይጠበቃል? የሚል ተንታኔ እንሰራለን። ይሄ ለእንትን አይደለም ለመታበይ ለምናምን አይደለም። እንደዚህ አይነት ነገር የዛሬ 3 አመት 4 አመት ጀምረን ነው ማየት የጀመርነው። ኢትዮጵያ ቴሌቪዥን ስራ አስኪያጅ አዩት። በጣም ጥሩ ፕሮጀክት ነው። ለአዲስ አመት እንዲህ አይነት ለህዝብ የሚጠቅም ፕሮጀክት እንሰራለን አብረን። 2010 ያው በግልጽ ለመነጋገር ነገሩ ነቅነቅ ይያለ ያለበት ጊዜ ነው። ተዘላል ያው ለውጡ መጣው ይያለ ያለበት ጊዜ ነው። ስለዚህ ይሄ ነገር ተሰነካክሎ ከመቀር ከፍ አርገን እንስራው ብለን ለመንግስት ሰጠን። ክሊሉን ለመንግስት ለኢትዮጵያ ቴሌቪዥን ሰጠን። መጀመሪያ ኢትዮጵያ ቴሌቪዥን ተስማማ። ከኢትዮጵያ ቴሌቪዥን ጋር እንሰራ ግን ኢትዮጵያ ቴሌቪዥን አንድ ተቋም ነው። ተሰነካክሎ መቅረቱ አይቀርም። አየህ ለምን እንዳለን ኤክስፒሪንስ አለ። ብዙ ፕሮጀክቶች ተበልተውብን ቀርተዋል። ይሄ ፕሮጀክት ግን እንዲቀርብን አልፈልግም። መንግስት አይ ምንድነው ይፈልጋችሁ ተባለ። እሱም በደንብ አብራራን። ኦልሞስት 15 16 ሚኒስትሮች ያሉበት አብይ ኮሚቴ በሀገር አቀፍ ደረጃ ተዋቀረ። ይሄ ፕሮጀክት እንዲሰራ ለኢትዮጵያ ቴሌቪዥን እንሰራዋለን ካላችሁ በኋላ ከዚያ አንታይ ምላሽ በኋላ አይ የለም ይሄም ከዚህም በላይ ከፍ ማለት አለበት መንግስት ጋር ሄዳችሁ። ስለዚህ መንግስት ጋር የትኛውን ቢሮ የመግባት የማስፈጸም በነገራችን ላይ በዚህ ሀገር ቢሮክራሲ ውስጥ እጅግ በጣም የሚያስጠላውና ህዝብ ምርር ብሎት በቆሙ ለአብድ የሚደርስበት ነገር አንድ የክፍል ኃላፊ ጋር ለመግባት ዜጎች እንዴት እንደሚጉላሉ ማመን አይቻልም። 16 ሚኒስቴር የእናንተ ፕሮጀክት ተሰብስቦ አፕሬዝ አድርጎ ወደ ስራ ለመግባት ሲፈቅድ እዚህ ሀገር ውስጥ ሌሎች ሀሳቦች ደግሞ አሉ። ሀሳብ ይዘውም ሁሉም ለሁሉም እኩል ፕላትፎርም ባለመኖሩ ምክንያት አርቲስቶች ሊሆኑ ይችላሉ፣ ሌላ የምሁራን ስብስብ ሊኖር ይችላል። በጣም በርካታ ፕሮጀክቶች መብታችንን እንጠይቃለን። መብታችንን በነገራችን ላይ ኤክሰርሳይዝ እናደርጋለን። ቅድም ብያለሁ፣ ሌላው አርቲስትም ይሁን ሌላው ማህበረሰብ መብቱን ለመጠየቅ ስለማይፈልግና ስላልጠየቀ ነው። እኔ እንግዲህ መጠየቅ ያለበት ሌላው ሰው ነው። ገብቷል? ሌላው ሰው። እኛ ግን ሀሳብ እናፈልቃለን፣ እናንኳኳለን፣ እንሄዳለን፣ እንጠይቃለን። በተረፈ ለማንም ባለስልጣን አናገው ወደደ ለማንም ባለስልጣን ምንም አይነት የተለየ ግንኙነት ኖሮን አያውቅም። ዜጎች እንደዚህ በሚገፈተሩበት ጊዜ እናንተ የማርያም መንገድ ሆነልን የሚለውንም ነገር እዚህ ውስጥ ሰውያል። ይሄ ደግሞ ሌላ አንድምታ ስላለው ክሊር መደረግ አለበት። ምክንያቱም 16 ሚኒስቴር በጣም ከባድ ነው አይደለ ማግኘት። ስለዚህ ለእናንተ ግን ቀላል ነው። ስለዚህ ያላችሁ ግንኙነት ያላችሁ አብሮ የመስራት እንደውም አብሮ መስራት ብቻ ሳይሆን እንግዲህ አብረ ከሰራ አብረ ትበላለህ። ስለዚህ የጥቅም ተጋሪዎች ሆናችሁ የትኛውንም ስራ ስንሰራ በነገራችን ላይ እኛ ከማንም ባለስልጣን ጋር 2 ሰዓት ተኩል የመንግስት የስራ ሰዓት አለ፣ 11 ሰዓት ተኩል የመንግስት የስራ ሰዓት አለ።
ከዛ ውጪ ከየትኛውም ባለስልጣን ጋር ከእንጀ ከኔ አላቅም እንግዲህ ሰርሽ ተደብቆ ይጠጥቶ ከሆነ እኔ አላቅ ከአንድ ሰው ጋር ቡና ጠጥተን አናቀ አንድ ባለስልጣን ጓደኛ የለንም እኛ በነገራችን ላይ ይሄ በድፍረት ነው ምንናገረው አንድ ባለስልጣን ጓደኛ የለንም ለምንድን ነው የሚኖረን ምን ያስፈልገናል ቢሮ አለው ቢሮ ሄደን ምን ፈልገውን ነገር ጠይቃለን በመጀመሪያ ደረጃ ሰዎች እንደዚህ የሚያደርጉት ኮንፊደንስ ሉዝ ያደርጉ ነው በራስ መተማመናቸው ሲወርድ የሆነ መጠጊያ ይፈልጋሉ ምን ለምንድን ነው ባለስልጣን እኔ ኢየሱስ ክርስቶስ የሚባል አምላክ አለኝ ባለስልጣኑ ይዘራልኛል ይመካ በእግዚአብሔር ይመካ ነው አይደል የሚለው በቃ መመካበት አምላክ አለኝ ለምንድን ነው ባለስልጣን ጋር ቢል መስራት የሚፈልገውን ነገር ግን ይሄ ልክ ነው ብዬ ያመንኩበትን ግን አንኳክተን እንሄዳለን ይሄ ደግሞ መበተ ነው አንኳኩ ይከፈትላችኋል ባይከፈትም አንኳኩ ነው እኛ ቁጭ ብለን ቤታችን ስራ እንዲመጣልን ጨረታ ብዙ ጊዜ ያን ወዳደርኛ የምር ለመናገር ምን እንደማናሸንፍ እናቀዋለን ጨረታ ላይ እኔ አንድ አሸንፌ የሰራው ስራ በጣም ጥቂት ዋጋችን ውድ መሆኑ ብቻ አይደለም ሌላ ጨረታ የሚሰሩ ሰዎች አሉ መስመር ላይ አሉ እኛ ጨረታ ላይ እንደሱ አይደለም እኛ ምንድን ነው አሪፍ ሐሳብ ለሀገር የሚጠቅም ሐሳብ ይሄ ሐሳብ መሰራት አለበት ይሄንን ሐሳብ ብቻ ሀገር ልትሰራ ይገባል ይሄ መንግስት እዚህ ቦታ ላይ ሊሰራ ይገባል በእኛ ሙያ ማለት ነው በእኛ ሙያ እሱን በራንኳክተን ፊታቸው የማስቀመጥ እንትላል አይገሉም ምን አይሉ በእናነት ግን በድፍረት እስረኛ ፈቱ ብለን ጠየቀን ይሄንን ታግለን አስደርገን እስረኞች የሃይማኖት አባቶች እንዲጎበኙ አድርገን ቃሊቲም ሄደው እንዲጎበኙ እንዲፈቱ እስረኞች አድርገን በነገራችን ላይ ወደ ሌላው ከመሄዳችን በፊት እዚህ ልናጥራ እሺ ጥሩ ነው ስንት እስረኞች ተፈቱ ኤግዛክትሊ ቁጥሩ እንደዚህ ሊላ አልችልም ግን በእርግጠኝነት ከመቶ በላይ እስረኞች እንደተፈቱ አስተዋውሳለሁ ምክንያቱም አዳራሹን አስተዋውሳለሁ አለኝ ሰእሉ አዳራሹን አስተዋ ቪዲዮ ምናምን ሰላለ ማየት ይችላል ሁሉ ሚዲያ ጋር በአመት መጀመሪያ ላይ ልክ አመት መባቻ ላይ ልምድ አለ በመንግስት እስረኞች ይለቀቃሉ እሱን ክሬዲት የመሻማት ነገርስ ሊሆን አይችልም ወይ ነገር በእናንተ እነገሬ ብላችሁ እንደዚህ አይነት እስረኞች አሉ ለምሳሌ አለ በተለየ ሁኔታ ታስረው ሲንገላቱና ህዝብም ድምጽ ሲያሰማባቸው የነበሩ ምናልባትም በአገርም ውስጥ በውጭም አገር ድረስ ይፈቱ ነጻ አስተባባቸው በማራመዳቸው ምክንያት ወንጀለኞች እስረኞች ሊባሉ አይገባም የሰብአዊ መብት ጥሰት እዚህ አገር ውስጥ አለ ይሄን በማጋለጣቸው ሊታሰሩ አይገቡም ተብሎ ዓለም ሲጮህ መንግስት ያላደረገው ነገር ቢኖር ጋዜጠኞችን የፖለቲካ ተቀናቃኞቻቸውን አለመፍታት ነው አሁን በለውጡ ዘመን የተደረገው ነገር አሁን እንደዛ ቢሆን ሳውንድ ያደርጋል ካልሆነ ግን እስረኞችን ማስፈታት ማን እንዳስፈታቸው ምክንያቱም መንግስት ላይ አለ ሁልጊዜ የፍትህ ሚኒስቴር ነው መሰለኝ ያቀርባል የተወሰኑ እስረኞችን በጸባይ በሚል ልክ ነው ብያሉት እንደቀቃስ ልክ የትኛው እስረኞች እነማን ነው ልክ ነው ይኸውልህ በመጀመሪያ ደረጃ እኔ ይኸውልህ አንድም እንደው የሆነ ትንሽ የወንጀልም አድርጓል የሚባለው ደግሞ ትልቅ ነገር አድርጓል የሚባለውም ሳያረግም የታሰረውን የተንገላታውንም ሁሉንም እኛ የማስፈታት አቅም የለን እኛ ፕሮፖዝ የማድረግ ጉዳይ ነው እስረኞች መፈታት አለባቸው ለኛ ሁሉም እስረኛ ነው ለዚህ አንድ ምሳሌ ልስጥህና ወደዚህ ልመለስ ለምሳሌ ጠቅላይ ሚኒስትሩ መለስ ዜናዊ ወደ ኮፐንሃገን ሊሄዱ ነው ለዚህ ለኢንቫይሮንመንት ጉዳይ በሚሄዱበት ጊዜ የአፍሪካ የዛ ቡድን መሪ ሆነው ነው የሚሄዱት ወደ ኮፐንሃገን የሚሄዱት ሊሄዱ ሲነሱ ሰማን እንደዚህ አፍሪካን እንትን ብለው የሚነገረው ነገር በጣም ከባድ ነው ይሄ የአየር ንብረቱ ጉዳይ የምናምን እቺ ሀገር ወቺ አፍሪካ የምትባል ሀገር ባልሰለጠነችው በሌላት የኢንዱስትሪ ጭስ መከራዋን ትጠብሳለች ስለዚህ አስታክሱ ብለው ሊጮሁ ነው የሚሄዱት እነዚህ ሰዎች እና አንድ ልጅ ነው ከኔ ጋር የሚሰራ ልጅ ነው ወጣት ነው እና አንድ ሀሳብ ይዞ መጣ ኮፐንሃገን ሲሄዱ ለምንድን ነው ሁሉም ሰው አደራ ብሎ የማይሸኛቸው ጠቅላይ ሚኒስትሩ የሚል ሀሳብ አመጣ መሰጠኝ ሀሳቡ እና ኦኬ ያንን ሀሳብ ከፍ ተደረገ ምክንያቱም አለፍዳችን ፍዳ መጥበስ የለብን ስለዚህ በህግ አምላክ በሉልን የሚል ግርም ሀሳብ ነው ተጻፈ ምክንያቱም የአካል ጉዳተኞች ስፖርተኞች ህፃናት አረጋውያን እናቶች የኪነ ጥበብ ሰዎች ነጋዴዎች ጠቅላላ አርሶ አደር ሁሉ ተወክሎ ጩኸታችንን አሰሙልን የኢትዮጵያ ብቻ አይደለም የአፍሪካን ጩኸት አሰሙልን የሚል ፕሮግራም ነው እሱን
ጽፈን በቀጥታ በራን ፓውክተ ነው መጀመሪያ ነው ባህል ሚኒስትር ጠቅላይ ሚኒስትሩ የኢትዮጵያውያን ድምጽ የአፍሪካ ድምጽ ሆነው ማን ነው አስተክሱን በእጃምላክ የሚሉት ኮፐንሃገን ሄዱ እኮ ነው ለሰብሰባ አውሮፓውያን ተጠቅላላ ዘት ሰብሰባ ተልልቆቹ ሀገሮች የኢንዱስትሪ ባለ ጸጋዎቹ እነሱ ጋር ሄዱ እኮ ነው እና እንመለሳለን ሰርሽ አንተሳቸውን በእጃምላክ ብላቸው ታቃለህ አላገኘዋቸው ማ አግኝታቸዋል ምክንያቱም በተለያዩ ስብሰባዎች ላይ እንደውም በሚኒስቴር ደረጃ ቆይ ልጨርስ ነው አይደለም ይያወራን እየጨረስ እንድንይ ነው ምክንያቱም ይሄ የኮፐንሃገን ምክንያቱም ይሄን ነገር ለምንድን ነው ማነሳው የኪነ ጥበብ ሰው ብዙ ጊዜ የተለያዩ አይኖች አሉት አይደለ የሚነሳው ጥያቄ ስራው የተሰራበት መንገድ ነው ጎልቶ የሚነሳው ክሊር መደረግ አለበት ያንን ስራ በተሰራበት ጊዜ ደግሞ ያ ብቻ አልነበረም እዛ ኮንቴክስት ውስጥ ያለው እሱ ብቻ አልነበረም እዚህ ጋር አበባ ሲበቅል እዚህ ጋር ደግሞ ጦር ይወጋ ነበር አይደለ እዚህ ጋር ጭስ ይፈነዳ እዚህ ጋር ጥይት ይፈነዳ ነበር እዚህ ጋር ሰዎች ሲወለዱ እዚህ ጋር ሰው ይሞት ነበር እዚህች ሀገር ላይ ማለት ነው እዚህ ጋር እኛ በተሰበሰብንበት ያን ነገር እናንተ ተሰራችሁበት ቅጽበት በጣም በርካታ የሰባዊ ጥሰት እዚህች ሀገር ላይ ይካሄድ ነበር እነዚህ ሁሉ ኢፍትሃዊ የሆኑ ነገሮች በዛ ኮንቴክስት ውስጥ እኚህ ሰውዬ ካገኛቸውና በህግ አምላክ በሉልን በጭስታፈን ጥሩ ሐሳብ ነው እነቴን ነው ምናገር እሳቸውን ግን በህግ አምላክ የሰባዊ መብት ጥሰት መጥቷል የዓለም መንግስታት እየጮሁ ነው አይደለ የሂማን ራይትስ እንትኖች እየተደረገ እዚህ ግን የሚሰጠው መግለጫ በተገራቢጦሽ ነው ስለዚህ የቱ ጋ ነው እውነቱ ያለው የሚል ድምጽ ከእናንተ አልተሰማም ለዚህ የተከፈለው ዋጋ ደግሞ እዛ ጋር ላይ በጣም ቀላል አልነበረም በዚህ ጊዜ እነዚህ ሰዎች ፕሮጀክት ያሳደዱ ግን የግላብታቸውን ያካብቱ ነበር እሱንማ ብለናል ነግራለሁ ተብሎ ነው እንት የሚለው እሱን በደንብ ነግራለሁ ብለናል ያላልክበትን ምክንያት አሁን ይሄንን እሳቸው ስታገኝ ወይ ማልጣሩት ይደረግማግኝታችሁን እርሶ ራስዎት ውጭ ሀገሮቹን እዛ ኒውዮርክና ጄኔቭ ያሉትን ወይም ኮፐንሃገን ያሉትን በህግ አምላክ ሳይሆን እርሶ ራስዎት በህግ አምላክ ብላችኋል ወይ ነው ጥያቄ ይሄን በተመለከተ ሌላ ጉዳይ ልጨምርልህ ይችላል በ2000 ሚሊዮን ላይ ሚሊኒየም ከሚያዘጋጁት የኪነ ጥበብ ባለሙያዎች አንዱ ነው የነበረ እና ለናዘጋጅ ስንል በጣም አገሪቱ በደመቀ ሁኔታ ነው ያለችው ሚሊኒየሙ ልክ የሆነ እንደ ጉምለል ጉምለል ይያለም የሚመጣ ሰው እስኪመስል ድረስ በጣም የተጠበቀ ነው ሚሊኒየሙ እና ያንን ስራ ለመስራት ያንን ነገር ለማድረግ አገር ሁሉ ይጣደፈች ግን በዛ ሰዓት አንድ ቅርብ ያሰኝ ነገር ነበር በ97 ምርጫ ላይ እስር ቤት ያሉ ሰዎች በ97 ምርጫ በተፈጠረው ያ አስቀያሚ ጊዜ በዚህ ጊዜ ውስጥ ለምንድን ነው እስረኞች የማይፈቱት የሚል ነገር ተነጋገር እኔና ቴዎድሮስ ተሾም አቶ በረከት ስምኦን ጋር ሄድን የዛን ጊዜ የኢህአዴግ ጽህፈት ቤት ኃላፊ ናቸው መሰለኝ እሳቸው በቀጥታ ገባን ጤና ይስጥልኝ ቁጭ በሉን ምን እግር ጣላችሁ እዚያ ይሄ ሚሊኔም ሲመጣ በርካታ ነገሮች አሉ ነጋዴዎቻችን ብዙ ነገር ያመጡልናል ይሄ እዚህ ላይ የሚለጠፍ ነገር ኮፍያ እንደዚህ የህትመት ጉዳዮች ምን ያመጡልን ብዙ ሰዎች አሉ እና ብዙ ሰዎች ይሄን ይሰጡናል በገንዘባችን ቢሆን እንደገና ደግሞ ሼክ መሐመድ አለሙዲን ደግሞ ርችት እንድንተኩስ ርችት ሳቸውን ይሰጡናል አዎ እናንተ ደግሞ ሰው ስጡን የምን ሰው አይ በዚህ ግርግር የታሰሩትን ሲታገሉ የነበሩ እንደዚህ ያው ብዙ ያለው ነገር እንት እንዳለ ነው እነዚህን ሰዎች ፍቱና ከህዝብ ጋር ተቀላቅሎ በፍቅር እናሳለፈው በአሉ አንደኛ አዲስ አመት ሁለተኛ ሚሊኒየም እና በዚህ ስሜት ብናሳልፍ ጥሩ ነው እንዴት እንደዚህ ጠይቃላችሁ እንደ ጠይቀ ይተባል አይ እንደ ጠይቀ ነው እንግዲህ እንጠይቅ ምን መጣ እዚህ ቢሮ ከመጣ እንደ ጠይቀ ነው እንጠይቅ ምን ይችላል የመጣንበት ምክንያት ምን ለማለት ፈልገ ትንሽ እንትን ፈጠረ ከዛ በኋላ የሆነው ምንድነው ቢ የማለት ነገር አይነት ይመስላል በኋላ ግን አይ እንግዲህ እንደዚህ ምትሉ ከሆነ የጀመሩ ሰዎች አሉ እነ ፕሮፌሰር ኤፍሬም ይስሐቅ እነ ፊታውራሪ አመዴለማ ነፍሳቸውን ይማርና ያለ ገብረስላሴ እንደዚህ የሆኑ ሰዎች አይ እነዚህ ሰዎች ከጀመሩት ማትልልቅ ሰዎች አሉ እኛ ዝና ሞገስ ምናምን በእነሱ ላይ እንትን ለመስራት ዝና ለመጨመር ምናምን አይደለም የመጣነው ይሄንን ፍቅር ህብረተሰቡ እንትን እንዲል ነው ስለዚህ አይ በቃ እንደዛ ሆነ ችግር የለም ልጅስን አይ ስልኩን ያዙና አብራችሁ አንዳንድ ነገር ተነጋገሩት ምን ያደርግልናል ስልኩ ጀምረውታል እኮ ምን አግዘው ነገር ካለ እኔ ታይ ምን ተጣራለ
በኋላ እንደው ትንሽ ያዙን የሚለው ነገር ሲደጋገምብን የፕሮፌሰር ኤፍሬምን እና ኃይሌ ገብረስላሴ እና ገብረስላሴ ስልክ አለ እሱን ሰጡን ከዛ ቢሮ ወጣን። አዎ የዛን ጊዜ ሰው የሞተ ነበር። ምንም በግልጽ ለመናገር የሚተክሰው መንግስት ነው የሞተው ህዝብ ነው ይታወቃል እኮ። ፍቅር ነው የሚያስፈልገን ባካችሁ ተው ነው እኮ ያለው። ቅድም 16 ሚኒስትር ነበር 16 ሚኒስትር የመጣው በሁለት ምክንያት። አንደኛ እነዚህ ሰዎች ምን ይያሉ ነው ለበተክል መታየት አለበት ምን ይያሉ ነው ለሆነ ተሰብስበው አይመጡት። ሁለተኛ እኛም ከምን እንደዛ ይታሰባል ምን ብላችሁ ታቃላችሁ ምን ይሉ ነው የሚባለው? ኖ ኖ ኖ ያነሳ ነው ሐሳብ አሁን ለዚህ ቻገር የሚያስፈልገው ፍቅር ነው አንድነት ነው ሰላም ነው የሚል ሐሳብ ነው ያነሳ ነው። ስለዚህ ምንድነው ይታየ የሚል ነገር መጣ ማለት ነው። ቀደም ላልከኝ ጥያቄ ነው የሰባይ መብት ጉዳይ መናምን ስጠይቃላችሁ አዎ ግን ይሄን ጠይቀን ነበር ስንጠይቅ ቪዲዮ እየተቀረጸን እንዲህ ብለን ነበር እንዲህ አድርገናል እኮ እኛም እኮ እንደሆነናል ይያልን ይሄ እንትን ዝናና ሞገስ የመሰብሰብ ነገር ቱ ቢ ፍራንክ የለብንም። እና ቀደም ያልከውን ለማለት ጠቅላይ ሚኒስትር መለስ ዜናዊ እንደዚህ ፊት ለፊት ተገናኝቶ የማዋራቱ እድል አልገጠመንም። በጋራ የኪነቶች ጉባኤ ላይ ነው እንዴት እሱም አጠገባቸው ቁጥር እንዲህ እየተባባልን ነው ያለፈው እንጂ እንዲህ አይነት ነገር አልነበረም። ቢኖር ግን በትክክል ልናገር ነበር። በዚህ የከፍታው ዘመን ላይ እንግዲህ እንደ አብይ ኮሚቴ ተቋቋመ። ያው ከስፖንሰሮች ነው ገንዘብ የሚመጣ። ከዛ ተሰብስቦ እኮ የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ውስጥ ነው የገባው ገንዘቡ። እኛ የጠየቅነው ሌላ ነው። ይሄ ይገባል ለዚህ አክተሩ ይከፈለዋል ሙዚቃው ያስፈልጋል ነው የለም አይቻለም። በዚህ አብቃቅታችሁ ስሩ ተብሎ የተሰጠን ገንዘብ አለ። ግልጽ ገንዘብ ኩባንያዎቻችን ሪሲት ቆርጦ የሰጡበት መንግስት ታክሲ ቆረጠበት አመቱ ላይ ግብር ያወራረደበት ግልጽ ገንዘብ 20 ምናም ይባል እኮ ስንት ተሳሰበ ስንት ሰጠ? አይ ቲንክ የዛኔ ወደ 11 ሚሊዮን አካባቢ 11 ሚሊዮን 500 እንደዚህ አካባቢ ነው የተሰበሰበው። ለስራ ማስኬጃው ወደ 4 ሚሊዮን ብር ነው የተከፈለው 2 ሚሊዮን ለኔ 2 ሚሊዮን ለኛ ኩባንያ 2 ሚሊዮን ለሰራዊት ኩባንያ ነው የተሰጠው። ይሄ ማለት ግን 2 ሚሊዮን እኛ ካዝናው ገብቶ ቀርቷል ማለት አይደለም። እያንዳንዱ ባለሙያ ፈርሞ ገንዘቡን ወስዷል። የ11 ቀን ኢቨንት ነው የተሰራው። እኔ ያን ያህል ገንዘብ ከየት መጥቶ ወሰዱ የሚባለው ነገር አሁን ዝም ብሎ ግራ ይገባኛል። አንዳንዴ ዝም ብለን የምናየው እስቲ ከየት መጣ ነው። አየህ መታየት ያለበት ከፍ ያሉ ሀሳቦች ሲመጡ ከሁለት አቅጣጫ በጣም ችግር ያጋጥመናል። ሁሉ ጊዜ ትንሽ ከፍ ያሉ ሀሳቦች ሲመጡ ችግር ይገጥመናል። ግን ከፍ ያለ ሀሳብ ቢለቀው ደግሞ በምንድን ነው በሚያመጣው ተጽዕኖ ኢምፓክት ነው አይደል? ኤግዛክት። ስለዚህ ኢምፓክት አሰስመንት አሰርታችሁ ከፍ ያለ ሀሳብ ትለኝ ወይስ እናንተ ስላሰባችሁ ትልቅ ሀሳብ ነው ከፍ ያለ ሀሳብ ነው ብሎ ማሰብ ይቻላል? አንድ ማሳያ ብቻ ልንገር። መቼም አንድ ነገር ከፍ ያለ ነው ለመባል ከተደገመ በቃ አስፈላጊ ነው ኢምፖርታንት ነው ትላለህ። ለምሳሌ 2011 ላይ ለውጡ ከመጣ በኋላ የመጀመሪያው አመት ላይ ሲስተም ቲንግ ፕሮጀክት ነው መንግስት የደገመው። መንግስት ራሱ የደገመው እኮ እኛ ያለው ነገር ነው ገብቷ። እኔ ያልኩት ከሌ ያለው ማለት አይደለም። ለሀገር የሚያስፈልጋት ይሄ ነው። ከፍቅር በላይ ምን ከፍ ያለ ነገር አለ? በዛን ዘመን በዛን ወቅት ላይ የነበረው አውድ ሐሳቡን ከፍ አደረጀ። ከፍ ያለ ሐሳብ አውዱ የማይፈልለት ከሆነ ትንሽ ሐሳብ ነው። ኤግዛክትሊ ልክ ነው። ለምሳሌ ያህል እናንተ ተሰራችሁበት ጊዜ ፍቅር በሌለበት ፍቅር እየታፈነ እየታነቀ በሚሞትበት ሰላም በሚሞትበት ስለ ሰላም ማውራት የሚሻለው ሰላም የሚያመጣውን ነገር ሰርቶ አሁን ለምሳሌ አሁን ስለ ፍቅር ሲወራ የሁሉ ሰው ቋንቋ ሆነ። ለምን ያን ጊዜ የሁሉ ሰው ቋንቋ አሉ ነው? ሰላም በሌለበት ፍቅር በሌለበት እና ለዚህ ደግሞ ጠንክሮ እንዳይኖር ይሄንን ነገር በአፈናና በተለያየ መንገድ በሙስመጡ ልቅልቅ ብሎ ዜጎች አንገታቸው ታነቀበት ሰዓት ላይ ስለ ሰላም ብሎ ማውራት እና ሰላም እንዳለ ማውራት ለነበረው ሰዓት እውቅና እንደመስጠት ነው የሚቆጠረው። ስለዚህ የኛን ድምጽ እንዳይሰማ እንደውም ይሄ ስራ እላው ላይ ምናምን ቸልሶበታል። አዎ ጥሩ ጥያቄ ነው። የምን ነገር ስላልሆነና ከፍ ያለ ሐሳብ መቼ ምንድነው ከፍ ያለ ሐሳብ ያ ምንድነው መሰለ አሁን ያልከው ነገር ሀገር ሰላም ነች ፍቅር ነን እርስ በርሳችን ተቃቅፈናል እንደዚህ ብለን ቢሆን ኖሮ ትክክል ነው የምትለው። እኛ ግን ያለው ሰላም እየጠፋ ነው።
ፍቅር የለንም እየታሰርን ስረኞች አሉ። ትምርት ላይ ያለን ነገር ደካማ ነው። ህፃናት ላይ የምንሰራው ነገር ደካማ ነው። ስለዚህ ከፍ ብሎ መሄድ አለበት። አለዛ በዚህ ሁኔታ ከእንትን ካልን ከቀጠልን የትም አንደርስም። እነዚህን ካሟላን ግን መጪው ዘመን የኢትዮጵያ ከፍታ ነው ይሆናል። እነዚህን ካሟላን በእኛ ልክ ሰው መቼም በልኩ ነው የሚያስበው። እኛ ባሰብንበት ልክ ይሄ ነገር ካልተፈታ ሌላው ይሄ መንገዱ ድልድዩ ግድቡ ምናምኑ ሁሉ ዋጋ ቢስ ነው። እነዚህ ላይ መሰረት ማድረግ አለበት። እነዚህ ደግሞ ሰብጀክቲቭ የሆኑ ነገሮች ናቸው። ተጨባጭ ይሄ መንገድ የሚለካ በሜትር የሚለካ ወይ በእንትን በጥልቀት የሚለካ ነገር አለ እንደ መንገድ እንደ ድልድይ እንደ ህንፃ እንደ ምናምን። ስለዚህ እነዚህ ነገሮች ላይ እንስራ፣ እነዚህ ነገሮች ላይ እንዘምር። ይሄንን ብናረግ ጋብ ልንል እንችላለን፣ እንትን ልንል እንችላለን፣ ከመጠፋፋት ልንድን እንችላለን በሚል ነው እንጂ እንዳልከው ሰላም አለ፣ ሀገሪቱ ሰላም ነች፣ አገር ዳር እስከ ዳር ችግር የለባትም፣ አረጋውያን በደንብ ጠግበው እየበሉ ነው፣ እንዲህ ነው እንዲህ። ይሄማ ቢሆን እንዲሁም ተጠያቂ ያደርጋል። ይህ ሀገር ሰላም ያስፈልገዋል፣ ይህ ሀገር ፍቅር ያስፈልገዋል፣ ይህ ሀገር ፍትህ ያስፈልገዋል፣ የግድ ነው የሚል ነገር ይዘን የወጣ ነው እኛ ነን። ግን ይኸውልህ እዛ ውስጥም እኔ በድፍረት ነው የምናገረው፣ ምክንያቱም ሁሉም ሰው ስላለ እዚያ ውስጥ የመጀመሪያውን ተኩስ የተከሱት ይሄ ነገር እንዳይሳካ ይፈልጉ ይላል። ሀገር ሰላም እንዳይሆን ምን አይ ምንም ይሄ ደብ ይታወቃል እኮ ፌስቡክ አይደል እንደሚያወራው። ገባኛል ለመሰለኝ ይሄ ነገር እንደዚህ ነበር እንደዚህ አይነት ነገር ካል ልክ የሆነ ሰማይ ላይ ያለ እንዳናረገው ኖ በግልጽ ነው የምነግርህ። ማን ቡድን ነው ማን ነው ከጀርባ እንደዚህ ነገር ነው? እኔ በግልጽ ነው የምነግርህ የመጀመሪያውን 22 ሚሊዮን ብር ብሎ ብላ አናውንስ ያደረገችው ሚሚ ነች። ሚሚ ሰባሃቱ በሬዲዮ ነው ያደረገችው። አንደኛ ይህ መረጃ አልነበራትም። ያለምንም መረጃ እንዲሁ ባሉ ባልታ ተነስታ አለችው ማለት ይሄ ተተኮሰ። ከዛ ፌስቡኩ ምኑ ተቀባበለው ማለት ነው። ከዛ ደግሞ ኢንትረስት ያለው ግሩፕ ደግሞ እችን ተጠቅሞ ነገሯን ማራገብ ጀመረ ማለት ነው። በህግ ለመጠየቅና ፍታችሁ መብታችሁን ለማስከበር የሄዳችሁበት ርቀት አልነበረም ወይስ አልፈለጋችሁም? ግን ይቅርታ አድርግልኝ ለልጄ፣ በዛ ሰዓት ስማችን በሬዲዮ ተነስታ ብለን እኛ ብንከስ አያስቅም እንዴ? ሰውዬ እስር ቤት ከረ ሰው እየሞተ በየአደባባዩ ሬሳ እየተነሳ እኛ አሁን ስለ ስማችን ብንናገር? አይ ይህንንም በተመለከተ የኮሚኒኬሽን ሚኒስትሩ በወቅቱ የነበሩት አይ ቲንክ መግለጫ ሰጥተዋል መሰለኝ በዚህ ጉዳይ ላይ መግለጫ ወጥቶ ሰጥተዋል። ምክንያቱም ይሄ የተባለው ነገር እንዲህ ነው የተደረገው ይሄ ነው። ዶክተር ነገሬ ናቸው ወጥተው ይሄ እንደዚህ ነው ብለው ተናግሯል። ከዛ በኋላ ይህንን መካሰስ ምናምን ብዙ ነገር መዳረስ ይቻል ነበር። ሌላ ደግሞ ሌላ ችግር እንደዚህ አይነት ነገር ከሚሆን በኋላ ላይ ያው ብዙ ነገር አይተናል። ጣቢያውም በኋላ ላይ ጉብኝቶች ላይ እነዛ ደግሞ ፓርቲዎች አላማ አላቸው። ያንን የሚያዘጋጁበት የፖለቲካ ትርፍ ለማግኘት ነው፣ ድርጅቱን ለማስተዋወቅ ነው፣ የተለያየ የህዝብ ግንኙነትና የገጽታ ግንባታ ስራ ሊሰሩበት ነው፣ ለሌላ ነገር አይደለም። ስለዚህ ስራቸውን የቤት ስራቸውን ባልሰሩበት እና የዜጎቻቸው መብት እንዲከበር ተገቢውን ስራ ባልሰሩበት ሁኔታ እየወሰዱ በየቦታው የአርቲስቱን ማስጎብኘት ስራ ይሰሩ ነበረ። እዛ ውስጥ የእናንተ ሚና ምን ነበረ? ምናልባትም የማስተባበር ሚና ሁሉ ያላችሁ ነው ጥያቄ እየተነገረ ያለው። ስለዚህ ይህን ለማስተባበር ምንድን ነው የእናንተን የሚያነሳሳችሁ ነገርና እውነት ያን ያህል ፕሮሞሽንስ ሊሰራላቸው የሚገባ ወቅቱም ድርጅቶች ውስጥ የድርጅቶቹ ቁመና ይህን ይፈቅድ ነበረ? እሱ በጣም ጥሩ ጥያቄ ነው። የትኛውም የፖለቲካ ድርጅት በነገራችን ላይ ግን የፖለቲካ ድርጅት አባል ናቸው አይደላችሁ? አይደለም እኔ እስከማውቀው አይደለም። እኔ አይደለ የትኛውም የፖለቲካ ድርጅት አባል አይደለሁም። አባል የማንሆነው ነው ስለምናበላሸው ጥሪያችን ስላሉ የኛ የኔ ኮል ስላሉ የትኛውም የፖለቲካ ፓርቲ አባል፣ ደጋፊ፣ ተቃዋሚ ምናምን አለም ጥሩ ነገር ከሚሰራ ጋራ በጋራ እንሰራለን። መልካም ነገር ስለ ሀገር ልማት ከሚሰሩ ሰዎች ጋር እንሰራለን። የትኛውም የፖለቲካ ድርጅት የሰራውን የወሰደውን ጉዞ እኛ አላስተባበርንም። እንደ አንድ ተጠሪ ነው። እየለየን ማየቱ ስለሚጠቅም ነው እየለየሁ ልናገር። ለምሳሌ ህወሓት 40ኛ ዓመቱን ሲያከብር
ደደቢት ሄደናል እኛ ላስተባበር እንዳንድ ተጠሪ ነው አስተባባሪዎቹ ሌላ ነበሩ ሌሎች ነበሩ አስተባባሪዎች አላውቅ ሹፈራው ደሳለኝ አቤት እንትን የሚባለው ቴል 40 ቁጥር አልጋት ይዞና ዘዛተኛ ተብዬ እንትን ምግብ ዘዘ እንደማን ነው ስለተናገረ ስላልፈለክ ነው ሹፈራ አስተባባሪው እንትን ነገር ስላልፈለክ አላውቅ ለምሳሌ አልጋ ያሻል ሰው አጣቀው በቃ በቃ እኔ አይደለም ካልኩማ በቃ መቀበል ያለብህ አንተ እኛ ላስተባብር ውይይታችን አሁንም እንደቀጠለ ነው የኢትዮጵያ ኪነ ጥበብ ከየት ወዴት በሚል ርዕስ ውስጥ መቼም ኪነ ጥበብን ስናነሳ ከዋኞቹን ጥለን የትም አንደርስም በሚል ነው አሁን ዛሬ በእናንተ ላይ በሚነሱ ወቅታዊና አነጋጋሪ ጉዳዮች ዙሪያ እየተወያየን የምንገኘው ወደ ባዕዴን ደረስን ለመሆኑ ምን አሰራችሁላቸው በሚል አንስተን ፕሮጀክታችሁ እንደተበላ ነበር የነገራችሁን ከዛም ደግሞ ጉዟችሁ ቀጥሏል ሶማሌም ሄዳችኋል ምን ይመስላል ሶማሌም በተመሳሳይ ነው ተጠርተን ነው ሄደው ይሄድ ነው አስተባባሪዎቹ ሌሎች ናቸው እንደተለመደው ሶማሌም ያው ጉብኝት አረግን ጉብኝቱን ጨርሰን ወደ ኋላ سنመለስ የመጨረሻው ጉብኝት እኛ አቋርጠን ተመለስን ለምንድነው አቋርጠን የተመለስነው ያው ያን ሚዲያ ላይ የወጣና የተነገረ ነገር ስለሆነ ነው በድፍረት መናገረው ፕሮግራም ወጥቷል ጧት ቁርስ ከዚህ እስከዚህ ይበላል ምሳ ከዚህ እስከዚህ ከሰባት ከስምንት ደግሞ የጫት ስነ ስርዓት ነው የሚል ኦፊሻል ፕሮግራም በቃ እዛ ውስጥ የግድ መኖር የለበትም አይደል በቃ መጣም ነው ታረጋለ ትመጣለ ከዛ የሶማሌ ፕሮግራም ከዛ ወጪ ምን እናቀው ነገር የለም እዚህ ሸራተን ይሆን አንድ ነገር ተነግሯል ምናምን የለንበት የሶማሌው ፕሮግራም የሶማሌ ፓርቲ ተቋቋመበት ይሄን ያላመት እንደዚህ አይደለም የብሔር ብሔረሰቦችን የሚያዘጋጀው የሶማሌ ክልል ነበር እና ከእንትኑ በፊት ከበዓሉ በፊት አርቲስቶቹ ቢጎበኙትና ከዛ በኋላ እንትን ቢሆኑ እንደሱ የሆነ ጎበኛን ከዛ በኋላ ተመልሰን መጣን ከመጣን በኋላ መድረክ ላይ የተሰራው ስራ እንግዲህ አሰባባሪዎቹ ቀድም እንዳለው ሌላ ናቸው አሁን ስራ ተሰራ የኬሊ ምሽት የሚል በሽራተን አዲስ ፕሮግራም ነበር እዛ ላይ እንደ ታዳሚ እንደ ማንኛውም ታዳሚ መጣን ያንን ፕሮግራም ተከታተለናል ምንድን ነው የተዘጋጀው የኬሊ ጥበብ ምሽት ነበር መነባነቦች ነበሩ ግጥሞች ነበሩ ፕሌይ ነበር ሙዚካል የሚመስል ፕሌይ ነበር እንደ ሙዚካል አይነት እንደሱ አይነት ነገር ተዘጋጀ ያዘጋጁትም ሰዎች ነበሩ እሱ ላይ ተናል የሶማሌን ጉብኝት ይሄ ነው ሜቴክንም ጎብኝታችሁ እንደውም በሰጣችሁት ምስክርነት እሱን እናየውና አሁን ደግሞ ሜቴክ በከፍተኛ የሙስና ጉዳይ ደግሞ ተፈርጆ በሌላ መንገድ እየታየ ያለ ድርጅት ነው እዛ ውስጥ የነበራችሁ ጉብኝቱን በማስተባበርም እናንተ ነበራችሁ አርቲስቱን ሰብስባችሁ ይዛችሁ ሄዳችሁት ከሜቴክ ጋር በመሆን እናንተ ናችሁ ሜቴክ አሁንም አርቲስቱን ሰበሰበ መኮንኖች ክበብ ሰበሰቡና ጀነራል መኮንኖች ናቸው የነበሩት ሁላችንንም ሰብስበው ነገሩን ስለ ሜቴክ ሁሉም በስሜት ነበር የሚናገረው ሜቴክ አዳራሽ ውስጥ ሰብስቦን እንደውም አንድ አርቲስት ስሙን አሁን ማንሳት አስፈልግም ምንድነው ያለው የተነገረ ነገር በጣም የሚመስጥ ስለነበረ እጁን አውቶ እንደው ምን ያን ነገር ልንገራችሁ ለሴኩሪቲ ጉዳይ ስትሉ ደብቃችሁ ነው እንጂ ኒኩለር እየሰራችሁ እንደሆነ ነው ፊልም አደረገው ብሎ ነው የተናገረውና አዳራሽ ሁሉ በጭብጨባ ነው እንትን ያለው እና ከዛ በኋላ ግን ይሄንን የዛ የተነገረንን ነገር ቦታው ላይ ደግሞ ሄዳችሁ ተመልከቱ ምን እየሰራ እንደሆነ ተብሎ ወደ ደብረ ዘይት ነው ጉዞ የተደረገው አሁን እንደዚህ ነው እንደዛ ነው ሲባል የሆነ ልብ ዝቅ ይላል ይሄ እንግዲህ የተነገረን ነገር አለ እንደገና ደግሞ በጣም ብዙ ገና የሚነገረን ነገር እንጠብቃለን ምን እንደሚሰማኝ አላውቅም እዚህ ላይ በጣም የአባይ ጉዳይና የሜቴክ ጉዳይ ሲነሳ አሬዲ መናገር ያቀታል ምን እንደሚሰማ በጣም ያሳዝናል እጅግ በጣም የሚያሳዝን ጉዳይ ነውና መጨረሻውን እናያለን እንግዲህ እስካሁን የሰማነው በበቂ ያሳምመናል ቀጥሎ ደግሞ
ምን እንደሚሆን እናያለን ብዬ እዚህ ጋር ባልፍሻለኛ ለሜቴክን ጉዳይ ከዚሁ ጋር ተያይዞ እንደገና ደግሞ የኤግዚቢሽን ማዕከልም እንደዚሁ የሜቴክን የቴክኖሎጂ ብቃትና አቅም ለማሳየት ትልቅ ዝግጅት ኦርጋናይዝ አድርጋቸዋል ተብሎ ይነሳል። የሰራዊቱ የመከላከያ ሰራዊት ቀን ነው የሜቴክ አይደለም። የመከላከያ ሰራዊት ቀንን እንዲዘጋጅ ጨረታ ወጣ። ጨረታው ላይ እንድንሳተፍኛም ጠይቀን ተሳተፍን። አይ ቲንክ ብዙ ድርጅቶች ነበሩና እኛ አሸነፍን ጨረታው። እኛ አሸነፍን የኔ ካምፓኒ ማለት ነው የሰራዊት መልቲሚዲያ የሚባለው። የእድሜ ባለጸጎች ሁሉ ሳይቀር በከዘራ እንደዚህ ብለው መጥተው ከታንክ ጋር ፎቶ እየተነሱ የሚያዩበት የ15 ቀን የመከላከያ ሰራዊት ቀን ኤግዚቢሽን ታየ። መከላከያው እየሰራ ያለው የመከላከያው ነገር የሚገልጽ እንደዚህ አይነት አርቲስቲክ የሆነ ብዙ አርቲስቶች የተሳተፉበት ስራ ሰርተናል። የመጀመሪያውን የመከላከያ ቀን አሁን አሁን ስንተኛው እንደሆነ አላውቅም፣ ግን የመጀመሪያውን የመከላከያ ቀን ሰርተናል። በዚህ ሁኔታ ነው እየሰራ ነው እንጂ የሜቴክ በዓል አይደለም። ግን ሜቴክ አዘፈ የመከላከያ እንትን ስለሆነ እሱም የራሱን የቴክኖሎጂ ውጤቶች እየሰራ ያለውን ምናምን ምናምን ነገር ቅድም ስታነሳ አንድ ጥያቄ ልጠይቅ ነበር፣ ግን ብዙ እንዳላቋረጥ ብዬ ነው ጠቅለል አድርገህም እንድታነሳው ስለፈለግኩ ነው። የብአዴን እዛ ሄደህ በነበረ ትዝብት ላይ አንድ ቃል ተጠቅመሃል፣ ጥሩ ቃል ነው። ያ የታገለለትን ሰው ለምን አላለማውም የሚል ነገር፣ ይህንን በማስመልከት በግልህ በሙያህ ምን አይነት ምንድን ነው የሄድክበት ርቀት አለ? እንደዚህ አይነት ስሜት ያለው ሰው አይተኛም። እንዲህ ያለ ስሜት ከጫረብህ ጥሩ ነው፣ ጥሩ ስሜት ስለሆነ ብዬ ነው። ብዙ ሰዎች ይህን ያህል የገንዘብ የጥቅም ነገር የሚያሳሳቸው ከሆነ በትግል ጫካ ያን ያህል ዓመት ከሚያሳልፉ ለምን አልነገዱም የሚል ሌላ ወገንም አለ። ስለዚህ እውነት ይመስላል። ስለዚህ የፖለቲካ ትግል የሚካሄደው ለዛ ጋር ለሞትክለት አላማ ነው፣ ካለበለዚያ ደግሞ ነጋዴ መሆን። ስለዚህ ከሚታገሉ ቢነግዱ ነበር ያዋጣቸው ነበር የሚል ሀሜት በሚሰማበት እንትን ይህንን ሀሳብ ስላነሳው ነው። እውነት የታገሉለትን ሰው ለምን አላለሙትም? እንግዲህ ይኸውልህ፣ ይህንን ሰዎቹ ናቸው በህይወት ስላሉ መመለስ ያለባቸው። በነገራችን ላይ ቃሏ የኔ አይደለችም፣ የሙሉ አለም ነች። የሟቹ የሙሉ አለም ነች። የታገልኩላትን ሀገር አለማጣለሁ ብሎ ነው ከእስራኤል ሀገር ዘመዶቹ ጠይቆ የተመለሰው። ህን ላይ መጻፍ ላለ በነገራችን ላይ የተመልከተው እውነት ሰው ከታገልክለት ለምን አታለማውም የሚል ነገር ነው። ከዛ በኋላ እኮ ነው እኛም የአባይ ላይ የምናምን ላይ የምናምን ላይ የእውነት ዲቮትድ ሆነን አትሊስት ይሄ ግድብ ቢመጣ እኮ ያ አርሶ አደር ያ ሀገር ይጠቀማል የሚል ነገር ይዘን የመጣ ነው። እና ገንዘብ የሚያልጠየቅ ነው። የአቅማችንን ለማድረግ ጥረት አድርገናል። አንተም ወደ ንግዱ ዓለም ውስጥ ገብተህ ከመድረክም ከፊልም ላይ በአብዛኛው የለህም። በሄድክባቸውን ቦታዎች ደግሞ ተቀባይነት በማጣት ፍራስትሬት አድርጓል ተብሎ በተለይ የውጭ ሀገር ጉዞ በሄድክበት ወቅት ላይ የገጠመ ነገር ይነሳል። ምን ነበር የገጠመ? ያው ይሄ ፌስቡክ ምናምኑ የፈጠረው ነገር ነው። እዛም የገጠመ በነገራችን ላይ በህይወቴ ተስፋ አልቆርጥም። ለምን መሰለ ተስፋ አልቆርጥም? ለእኔ ትልቁ አርአያ ኢየሱስ ክርስቶስ ነው። ስለዚህ ተስፋ መቆርጥበት ምንም ነገር ከኢየሱስ ክርስቶስ አላገኘው። ህይወት ቻሌንጅ ናት። ያንን ቻሌንጅ በአግባቡ ማኔጅ እያረከው መሄድ ነው። አሁን እንደዚህ አይነት ነገር አሁን ለምሳሌ ያን የአሜሪካ የተፈጠረው ነገር እንደመጣ እኔ እሱን ይዤ መጥቼ እኔ እኮ እንዲሆኛለሁ ምናምን ብል ምን ሊሆን እንደሚችል ታውቀዋለህ፣ ይገባሃል። ግን ምንም አላልኩኝም። ሰዎች የመሰላቸውን ነገር ተናግረዋል። ግን ማዝነው አንድ ነገር ነው። አሁን እየተለመደ የመጣ ነገር በጣም ዴቨሎፕ ያደረግነው ነገር የሆነ ሰው እሱ ይናገራል፣ አንተ እንድትናገር ግን አይፈቅድልህ፣ እድል አይሰጥህ። አየህ፣ ሀሳብ ገዢ አይሆንም ማለት ነው። አሁን ስንወያይ እኮ ነው ነገሩ የምናውቀው። ስለዚህ ሳምበዲ ይናገራል፣ አንተ እንድትናገር ግን
ትባላለ አትናገር መቀመጥ ሆነ እንዳልኩ ተስፋ መቅረጥ የሚባል ነገር የለም ምንም ተስፋ የሚያስቆርጥ ነገር የለም የኔ ህይወት ማንም ላይ አይደለም ዲፔንድ ያደርገው ሲጀምር በፈጣሪ ላይ ቀጥሮ በራሴ ላይ ነው እዛቹ ጋር እንደው እንድትመለስልኝ ነው ምክንያቱም አንተ ካል አንተ ብትነግረን ይሻላል ከሌላ ከምንሰማው ምክንያቱም አሁን ውጭ ሀገር ተወረወረበት እንደዚህና የሚሰራውን ስራ አስቆሙት እንደዚህ የሚል ነገር አለ ምንድነው የተደረገበት ተከታተመ ነገር ምንድነው እሺ ይሁን ወራ ምናምን ምናምን የለም እሺ ምንድነው ቲያትር ልንሰራ ነው የሄድነው እሺ ቲያትር ልንሰራ ነው የሄድነው ሰሜን አሜሪካ ስለዚህ ያኔ ወቅቱ ላይ በነበረው ሁኔታ ሰዎች ያው ኮርነር ያርጓል ይፈርጃል ሆነ አካል ነው እናም ብለው በዛ የተነሳ ምንም ፕሮግራም አልሰራንም በቃ እኔ ከተማ ጎብኝቼ ዞር ብዬ ተመለስኩኝ ስቴጅን ፐርፎርም አላረግንም አልሰራንም ከዛ በፊት እንግሊዝ ሀገር ሰርተናል ከዛ እስራኤል 3 ጊዜ ሰርተናል የአሜሪካው ነው ፌል ያደረገው ስቴጅም ገና አልተጀመረም ምንም አልተጀመረም ያው ወሬው ምናምን እንደዚህ ምናምን ሲል ከተማ ጎብኝቼ ሀገሬን የተመለስኩት ግን በእርግጠኝነት እንደገና ሰራለሁ የሚል ተስፋ አለኝ አለ ምንም ተስፋ የሚያስቆርጥ ነገር የለም ሰዎች የመሰላቸው ነው ያረጉት ለምን አረጉ ማይባል ማየ ሰው ሚናደድበት ሰው ይበሳጭበት ነገር አለ ለምን ተበሳጨው ለምን ተናደርክም አይደል እኔ ሁሌ የምለው ግን አትሊስት ከንዴቱም ከብስጭቱም መለስ ስንል ግን መነጋገር ግን ጥሩ ነው መነጋገር አሁን መነጋገር ይብዝም ብለ ተፈረጃለህ እንጂ መነጋገር የለም ለምን እንዲያረክ ምንድነው ነገሩ ብሎ የሚጠይቅህ እንኳን የለም እሱ ነው ልክ ያለው ነው ብዬ ማሰበው እንጂ ሰዎች ለምን እንዲህ ተናገሩ ብዬ ብሌም አላረግም ምክንያቱም አንድ የነካቸው ቁስላለ ገብቷል በእነሱም ጫማ አስቆመ ማየት አለ በራስህ ብቻ አይደለም በነሱም ጫማ አስቆመ ነገሩን መረዳት አለብህ ስለዚህ አይ ሆፕ አሁን ጥሩ ይሆናል እርግጠኛ ነኝ እንሰራለን ማለት ነው እንዳጠቃላይ ግን ይሄም ዝግጅት ክፍል እንዲህ አስባል እንዲህ ስለተባለ ደስ ሚሊየን ነገር ምንድነው ባለፈው የሰላም ሚኒስትሯ ጋብዘውን ስብሰባ ነበርን እዛም ላይ የተነሳ ነገር ነበርና አትሊስትኛ ባንዋደድ እንኳን መጣላት የለብንም እናንተን የጠራሁበት ዋናው ምክንያት አሁን በተፈጠረው ምክንያት ከጓደኞቻችሁ ከወዳጆቻችሁ ጋራ የአርቱ ማህበረሰብ ውስጥ ያለው የሰላም ሁኔታ እጅግ በጣም አሳሳቢ ነው። ፍቅር ሳይኖረን ስለ ፍቅር መናገር አይቻልም። ሰላም ሳይኖረን ስለ ሰላም መናገር አንችልም። እኛ መጀመሪያ ስለ ሰላም ገብቶናል ወይ? ለይቅርታ ምን ያለባችን ክፍትር የሚለው ስሜትም ከእናንተ ለማዳመጥ ስለፈለኩኝ ነው በግል ያወራኋችሁ ያለሁት። ከዚህ ቀጥሎ እጅግ በጣም የምንወዳቸው የምናከብራቸው እንደዚሁ አብሯችሁ በህዝብ ዘንድ እውቅናም ዝናም ያላቸው ወጣቶች አርቲስቶች ጋብዘናል። እዛ አዳራሽ ውስጥ ደግሞ የተለያዩ ጥያቄዎች ከነሱም የሚነሳ በተናጠል ያወራነው ነገር አለ። እዛ ደግሞ የሚነሱ ሐሳቦችም ካሉ በጋራ እናነሳቸውና የሚቀጥለውን ጊዜ ኪነጥበብ ለዚህ ዘመን የሚመጥን ታላላቅ ስራዎችን የምሰራበት እንዲሆን በፕሮግራም ክፍላችን ውስጥ አስበን ተመካክረን ይሄን ያደረግነው ያለነው።